ስለ በሽታ ምንነት መነገር በሚገባው ደረጃ ማይናገር ይሄ ምስጢር መጠበቅ ከሚባለው ጋር የሚገናኝ ሳይሆን መነገር የሚገባው የበሽታ ደረጃ ተናግረው እንኳን በአግባቡ ማከም አይችሉ ሰዎች ነው። እንደሚታወቀው የሰው ልጅ መታከም ያለበት አይምሮው ብቻ ነው፣ ስነ ልቡናው ብቻ ነው። ከበሽታው ብቻ አይደለም፣ ሰውነት ውስጥ ካለው ደዌ ብቻ አይደለም፣ ጭንቅላቱ መታከም አለበት። ምናልባት የሆነ የእድሜ ልክ በሽታ ከሆነ የተሸከመው ያ ሰው እንዴት ነው ሊጠገን የሚገባው? ያን እንዴት ነው ቀለል አድርጎ መግለጥ ብቻ ይህንን የማይጠብቁ ሰዎች ነው። እና በቃ የሻይ ሰዓታችን ነው ወይም የመውጫ ሰዓታችን ነው የስራ ማብቂያ ሰዓት ነው ብለው ዘግተው ቆልፈው ሊሞት እያቃጣረ ያለው ህመምተኛ ላይ ዘግተውበት ሊሄዱ ይችላል። የታዘዙትን በአግባቡ የማይፈጽሙ ስንቶች አሉ። ጌታ ሲመሽ በመሸ ርቦኛል፣ ራት ልበላ አላለ። ማድረግበት ቦታ ሩቅ ነው፣ ይሄ ነው አለ። ቀኑን ሙሉ እየፈወስኩ ነው ያሉት፣ እያስተማርኩ ነው ያሉት አላለ። በነገራችን ላይ የጌታችን የትምህርት ይዘት እንዲህ ተገልጧል። እኔ በጣም ያሳዝነኛል። የማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ መሲሑ ወልቡ ይቤ ልጎሙ ይላል። ለመሬታችን ሲነግሯት ልቡ ሊቀልጥ ነው ብለው ነው የነገሯት። ልቡ ሊፈርስ ነው፣ ልቡ ፈርሶ ሊሞት ነው ብለው ነው የነገሯት። ምን ማለት ነው? በጣም ያስተምራል፣ በጣም ያስተምራል፣ በጣም ያስተምራል። ቀኑን ሙሉ ሰዎችን እየመከረ እያስተማረ ይውላል። ብፁዓን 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 እያለ ይውላል። የመጣው ሰው ሁሉ አይመልስም፣ ይመክራል፣ ያስተምራል፣ ይገስጻል። ሳያርፍ እንዲሁ ይውላል፣ ምግብ ደግሞ አይበላም እና ልቡ ፈርሶ ሊሞት ነው ተብሎ ለመሬታችን ተነግሯል። በዚህ ጊዜ ነበር የማርቆስ ወንጌል ምዕራፍ 3 ቁጥር 30 ላይ ብትመለከቱ ወንድሞቹን ይዛ ይላል ቅዱስ ማርቆስ። ወንጌላዊ ቅዱስ ማቴዎስም የማቴዎስ ወንጌል ምዕራፍ 12 ቁጥር 53 ላይ ይገልጠዋል። ወንድሞቹን ይዛ የሚያስተምርበት ቦታ ድረስ ሄደች ይላል። ሂዳ በር ተንኳኩቶ እናትህና ወንድሞች ይፈልጓል የተባለ የዛን ጊዜ ነበር ይፈልጓል። ለምን እንደመጣቸው ያውቃል። ወንድሞቹ የተባሉት የዮሴፍ ልጆች ናቸው። ለአብነት ማስተምረውን ትምህርት አላቋርጥም ብሎ ወንድሞች እነዚህ ናቸው፣ እናቴ እነሱ ናቸው፣ የእግዚአብሔር ቃል የሚሰሙ እህቶች እነሱ ናቸው ብሎ ጣቱን ጠቁሞ ወደ እነሱ አመለከተ። መቤታችን ንቁ አይደለም አልቀበልም ብሎ አለ። እናትነቷን አቃሎም አይደለም። ነገር ግን ጌታ በዛ ሰዓት አቤት እናቴ ብሎ ቢወጣ ዛሬ እኛ የሆነ ሰው ሲፈልገን የእግዚአብሔር ቃል አቋርጠን ጉባኤ አቋርጠን ነው ቅዳሴ ማቋረጥ አይችልም። እየቀደሰ ያለ ቄስ እናቱ ብትሞት ቅዳሴ አቋርጠ ሄ ቢነገረው በጆሮ ሹክ ቢባል የቀደሰ ያለ ቄስ ሚስቱ ብትሞት ቅዳሴ ያቋርጡ፣ ወንድሙ የሚወደው ሰው ቢሞት ቅዳሴ ያቋርጡ አይወጣም። ያን ስርዓት በመጠበቅ ያን ስርዓት የምንጠብቀው በክርስቶስ አብነትነት ነው። እና እያስተማረ ልቡ እስኪፈርስ ድረስ እያስተማረ ውሎ ማታ ይሄ ሁሉ በሽታ መናፍስት ያለባቸው የሚጮሁ የሚሳደቡ ማለት ነው። መናፍስት ያለባቸው ዝም የሚሉ ማለት አይደለም። አብዛኞቹ ይጮሃሉ፣ ይለፈልፋሉ፣ ይሳደባሉ። ያን ሁሉ ጩኸት ያን ሁሉ ታግሶ ክርስቶስ በመሸ ይህን የሚያሳይ ነው። ደከመኝ ሳይል እንደሚፈውስ የሚያሳይ ነው። ይሄ ብቻ አለ ሲመሽ ሕሙማኑን የፈወሰበት ምክንያት ይሄኛው ፈውስ እንደ መክሰስ ምሳሌ። ሲመሽ ሰው መክሰስ ይበላል አለ ነው። ከዛ በኋላ ማታ ላይ 3 ሰዓት 4 ሰዓት እንደየቤቱ እንደየልምዱ ራት ይበላል። የዛን የሚያሳይ ነው። ራት ምንድን ነው? መክሰስ ወይ መቆየ፣ በገጠሩ መቆያ ይባላል። ለእናንተ መክሰስ የሚባለው እሱ ምንድን ነው? ይሄ መክሰስ የሚባለው አረቦን የሚባለው አረቦን ማለት ሩም ማለት ትንሽ ይሆ ማለት። የእነዚህን በሽተኞች የፈወሰው ወደፊት መስቀል ላይ ተሰቅዬ ሁሉ እፈውሳለሁ የሚለው የሚያሳይ ከምን ከነፍስ ምሽ ከነፍስ ከአይነ ስውርነት ብቻ አለ፣ ከጎባጣነት ብቻ አለ፣ ከአንካሳነት ብቻ አለ። 5500 ዘመን እንደ ጨለማ እንደ ጥቁር መጋረጃ ከድኖን ሸፍኖን የነበረውን ህመም በሽታ አርቀዋል። ያ እራት ነው። መስቀል ላይ የሚደረገው ድህነት እራት ነው። ዋና ይሄኛው ደግሞ ፈውስ ነው። ለዛ ነው ነቢዩ ኢሳይያስ ነሳ ነው የለወጥ ወር ህማሜን ህመማችንን ተሸከመ ደዌያችንን ተቀበለ ብሎ የገለጠው ለዚህ ነው። ለምን? ይሄ ለዋናው ድህነት ምሳሌ ስለሆነ ምሳሌ ሰው። ስለዚህ ሲመሽ ለምን ፈወሰ ሲባል መክሰስ ለመስጠት። መክሰሱ ምንድን ነው? እነዚህን መናፍስት ያለባቸውንና በሽተኞችን መፈወስ። ይሄ መክሰስ ወዴት የሚያደርስ ነው?
ወደ ፍጹም መዳን ወደ መስቀሉ መዳን የሚያደርስ ይህንን የማሳየት ጌታ ሲመሽ በሽተኞችን ፈወሰ። ምስጢሩ ምንድነው ወደሚለው ልምጣ። ምስጢሩ ምንድነው? በማንኛውም ጊዜ የሚቀርብ ጸሎት ልመና የሚቀበል አምላክና ሲመሽ እንኳን መሽቶባቸው ንስሐ የሚገቡ ሰዎችን ጭምር የሚቀበል መሆኑን ያሳያል። 11 ሰዓት ነው ብያቸዋለሁ። ሰርክ ማለት ምሽት የሚባለው በመጽሐፍ ቅዱስ ቋንቋ ከ11 ሰዓት በኋላ ያለው ሰርክ ይባላል፣ ምሽት ይባላል። የማቴዎስ ወንጌል ምዕራፍ 20 ላይ እንደምታውቁት 1 ሰዓት የመጡ፣ 3 ሰዓት የመጡ፣ 6 ሰዓት የመጡ፣ 9 ሰዓት የመጡ፣ 11 ሰዓት የመጡ ስንት ዲናር ነው የተቀበሉት? ስንት ዲናር? አንድ ዲናር ሁሉም የተቀበሉት። 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 1 ሰዓት ማለት የመጡ 11 ሰዓት የመጣው አንድ ሰዓት የማይሞላ ያገለገለው ሰው ቀኑን ሙሉ ከደከሙት ሰዎች ጋር እኩል አንድ ዲናር ተቀበለ። ነነሰ ጾርነ ላህባ ወክበድ አለለት። እኛ የቀኑን ሀሩር ተሸክመን ስንደክም ውለን እንዴት አንድ ብር አሁን አንድ ሰዓት የማይሞላ ከሰሩ ሰዎች ጋር እንዴት አንድ ብር እኩል እንቀበላለን ብሎ ጠይቀው። አይልከኑ ሀማም ምቀኛ ናት። እኔ በምሰጠው ገንዘብ አንተ ለምን ትመቀኛለህ? የተስማማ ነው አንድ ነው አይደል? አዎ። ገንዘብህን ተቀብላለህ አይደል? አዎ። በቃ ይሄን ነበር የመለሰው ባለቤቱ። ጌታ የመሰለው ምሳሌ 11ኛው ሰዓት ላይ እኛ ከጠዋት ጀምሮ እያስቀደስን፣ ከልጅነት ጀምሮ እየጾምን፣ ከልጅነት ጀምሮ እየጸለይን፣ ከልጅነት ጀምሮ ቤተክርስቲያን እየመጣን ጉባኤ እየተካፈልን፣ ከልጅነት ጀምሮ ከእግዚአብሔር ጋር ኖረን እየመጸወትን፣ በመጽሐፍቱ የተጻፉትን ስርዓት ህግና ትእዛዝ እየፈጸምን ኖረን ዛሬ የመጣች በቡና ቤት ትኖር የነበረች ሴት አሁን ንስሐ ገብታ በእግዚአብሔር ፊት ከኛ ጋር እኩል ዋጋ ልትቀበል ትችላለች። ይሄ እግዚአብሔር ቸርነት ነው። ምንም ማድረግ አይቻልም። ይሄን ማብራራትም አይቻልም። ነገራቸው ይሄ የእግዚአብሔር ብቻ እግዚአብሔር ልብ ውስጥ ብቻ ያለ ጉዳይ። ሲመሽ ፈወሳቸው፣ በመናፍስትም በቃሉ አወጣ ማለት ሲመሽ የመጡትን ሰዎች ተቀበላቸው ማለት መሽቶባቸው የመጡትን ሰዎች በእድሜ መሽቶባቸው የመጡትን ሰው ብዙ ኃጢአት ሰርተው በኋላ ግን ስቅስቅ ብለው አልቅሰው ወደ ካህናት የመጡትን ሰዎች እነሱን በፍቅር በፍቅር እንዲያው ግማሽ መንገድ መጥቶ ያቅፋቸዋል። ይገርማል። ልጄ መጣ መጣ ብሎ መጥቶ ግማሽ መንገድ መጥቶ አቅፎ ይስማቸዋል። እኛ ስለማናውቀው ስለማናየው በስጋ ዓይን ስለማንመለከተው ነው እንጂ አንድ ሰው ንስሐ ሲገባ የመጀመሪያው ስራ ክርስቶስ መጥቶ ልጄ ብሎ ያቅፋል። አንዱ የድህነት መንገድ የሚባለው ምስጢረ ድህነት የሚባለው በነገራችን ላይ ንስሐ ምስጢር ነው የሚባለው ከሰባት ምስጢራተ ክርስቲያን አንዱ ምስጢር የሚባለበት ምክንያት ሰዎች ኃጢአታቸውን ተናግረው በካህኑ እግዚአብሔር ይፍታ በሚለው ቃል አማካኝነት ከቀኖናቸው በኋላ ሲፈቱ ከእግዚአብሔር ጋር የሚተቃቀፉበት ምስጢር ይሄ የማይነገር ከባድ የማይታይ ሲመሽ የሆነው እሱ እና ሲመሽ የማንኛውም ጸሎት የሚሰማ አምላክ ስለሆነ በዚህ ምክንያት ነው። በነገራችን ላይ የሰርክ ጉባኤያት፣ የሰርክ ጸሎት፣ የሰርክ ምህላ በብዙ ቦታ አብያተ ክርስቲያናት የሚከናወነው ለዚህ ነው። ሲመሽ እግዚአብሔር የሚሰማበት ሰዓት ነው። ለምን መሰላችሁ? ይሄኛውን በጀት የምንዘጋበት ሰዓት ነው። ሌሊቱን ደግሞ የምንቀበልበት ሰዓት ነው። በዚህ ምክንያት ጉባኤያት ይከናወናሉ። ሲመሽ በእግዚአብሔር መገኘት እጅግ እጅግ በጣም ትልቅ ዋጋ አለ። ወደፊት ምስጢሩን እንመለከታለን። በማንኛውም ጊዜ የሚቀርብለትን ጸሎት የሚቀበል በሩ የማይዘጋ አምላክ ሁላችንም ሲመሽ በራችን ይቆለፋል። እንደምታውቁት ማንም ሰው በሩ ዘግቶ ይቀመጣል። በተለይ ደግሞ የሆነ ስጋት አለበት የሚባልበት አካባቢ ከሆነ መዝጋት ብቻ ነው። ማንም ሰው ቤቱን ቆልፎ ነው የሚቀመጠው፣ ቆልፎ ነው እግዚአብሔር በሩን አይዘጋም። በዛ ሰዓት የሚመጣ እንግዳ እኔና እናንተ ቤት ተቀባይነት የለውም። እግዚአብሔር ግን አብልጦ የሚቀበል እንዲያውም በዚህ ሰዓት ሲመሽብን ማለት በጣም እግዚአብሔር ሲመሽኛል ይመለከተናል። በጣም አስገራሚ ነው። ስለዚህ በሩን የማይዘጋ አምላክ መሆኑ ለማሳየት ነው። ሌላው ምስጢሩ ሲመሽ ማለት በደንብ ስሙኝ። አሁን ሲመሽ ማለት ምልአተ ኃጢአት ሲፈጸም፣ ምልአተ ኃጢአት ሲፈጸም፣ ምልአተ ኃጢአት ሲፈጸም፣ የኃጢአት ሙላት፣ የኃጢአት ሙላት። በጣም ይሄ በመጽሐፍ ቅዱስ ትምህርት፣ በነገረ ድነት ትምህርት፣ በጌታችን አመጣጥ እጅግ በጣም ትልቅ የሚባለው ትምህርት ነው። ክርስቶስ የመጣበትን ጊዜ ለማሳየት የኃጢአት ሙላት ማለት ምን ማለት መሰላችሁ? ሁሉም የኃጢአት አይነት ተሰርቶ ሲያልቅ ማለት ነው።
መግደል ባሉት መስራቅ ባሉት ማመንዘር ባሉት በጣም እጅግ በጣም ከባድ የሚባሉ ኃጢአቶች በሙሉ ተሰርተው ሲያልቁ ክርስቶስ የመጣው ለምን መሰላችሁ? አንድ ላይ ተቀምጦ እነዚያ የተሰሩትን ኃጢአቶች በሙሉ በደሙ ለማስወገድ ይቅርታ ለማድረግ ማለት ነው። በጣም ይገርማል። ሰባት የኃጢአት ራሶች የሚባሉ አሉ። እነሱን ልንገራችሁ። ኃጢአት አዳም የሚባለው አንደኛው፣ ሁለተኛው የአቤል መገደል፣ ሶስተኛው የሰባት ካት የሚባለው በኖህ ጊዜ የነበሩ ሰዎች ኃጢአት፣ አራተኛው የሰዶምና የገሞራ ኃጢአት፣ አምስተኛው በሰራዖር የተሰራው ህንፃ የባቢሎናውያን ኃጢአት፣ ቅትለተ ዘካርያስ ቁጥሩ እናንተ አስታውሱት፣ ሰባት ናቸው። ቅትለተ ዘካርያስ የካህኑ የዘካርያስ በቤተ መቅደስ መገደል እና የክርስቶስ ሞት ናቸው። እነዚህ ሰባቱ ትልልቅ የሚባሉ የኃጢአት ራሶች የሚባሉት ናቸው። እነዚህ ብቻ ደግሞ ሳይሆን አሁን ጌታችን ያለውን ብቻ ልንገራቸው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 23 ጀምሮ እንዲህ ነው፣ ወናሁ አሐስስ ደም እንዴክም እምደመ አቤል ጻድቅ እስከ ደመ ዘካርያስ ወደበራዊ ዘተቀትለ በማይከለ ቤተ መቅደስ ወርሷል። ከአቤል ጀምሮ በቤተ መቅደስ ከተገደለው ካህን ቄስ በመሰዊያው መካከል ደሙ ሊፈስ በማይገባው ቦታ ደሙን ያፈሰሳችሁትን ሰው እስከዛ ድረስ ያሉትን ሰዎች ደም ከእጃችሁ እፈልጋለሁ፣ ከእጃችሁ። በጣም ትልቅ ጥያቄ ነው። ለምን መሰላችሁ እንደዚህ የሚለው? እኔንም ትገሉኛላችሁ፣ ይቅርታ ስለማትጠይቁ፣ ንስሐ ስለማትገቡ፣ በእኔ ስለማታምኑ፣ ለይቅርታ ለሚፈሰው ደሜ ስለማትለቃለቁ፣ ስለማትታተቡ ያን ደም ፍዳ አርጌ እጠይቃችኋለሁ፣ አስከፍላችኋለሁ። ከፍለዋል፣ ባላመኑት መጠን ከፍለዋል። እስራኤላውያን ሁለት ዓመት ኢየሩሳሌም በሰባ ዓመተ ምህረት ቲቶ በሚባሉ እኛ ጥጦስ በምንለው ንጉሥ በሮም ንጉሥ ተከበው ሁለት ዓመት በረሃ ተቀጠ፣ በሰይፍ ተገኘ። በአንድ ጉድጓድ በጣም ብዙ ሰዎች ተቀብረዋል። ወደ 1 ሚሊየን የሚደርሱ አይሁዳውያን ሞተዋል። እናት ልጇን አርዳ በልታለች። በዛ ዘመን በሰባ ዓመት ተጽፏል። ዜና አይሁድ የሚባል መጽሐፍ ታውቁ ሰው የአይሁድ ታሪክ የሚባል ዜና አይሁድ የሚባል ዮሴፍ ወልደ ቆሬዮን የሚባል በወቅቱ የነበረ እግዚአብሔር ታሪክ እንዲጽፍ ያስቀረው ሰው አይሁዳዊ ሰው ዜና አይሁድ በወቅቱ የነበረ ሰው ካህናቱ ሲሞቱ በአይኑ በብረቱ የነበረ ሰው ደግሞ በጣም የሚገርማችሁ ይሄ ሰው አይሁዳዊ ሆኖ ግን በሮም ወታደር በኩል ታሪክ ጸሐፊ ሆኖ የተመረጠ ሰው ነው። የሚገርማችሁ ጦርነት አይመታው ምንም አይኑ እያየ ካህናቱ ራሳቸውን ሲያጠፉት ነው። ቤተ መቅደሱ ሲቃጠል፣ ቅድስተ ቅዱሳኑ ሲቃጠል ይህን ከምናይ ብለው አብዛኞቹ ካህናት ራሳቸው እየተወረወሩ እየሄዱ ልክ ሰው ለዋና ውሃ ውስጥ ዳይ እንደሚገባ ልክ እንደዛ እየገቡ ሲቃጠሉ ተመልክቶ ያን ጽፎታል። ዜና ይሁን የሚባሉ እናት ልጇን የበላችበት ታሪክ ዘጠኝ ወር ከአምስት ቀን ተሸክም ያህል አሁንም ወደ ሆዴ ትገባለህ ብላ እንዲያውም በጣም በወቅቱ የነበሩት ጉልበተኞች ጭስ ሲጨስ ስጋውን ስጠብስ የልጇን ስጋ ስጠብስ አይተ ከባድ ነው። አሁን ሲጠረቅ ከባድ የልጇን ስጋ ስጠብስ ጭሱ ሲጨስ አይተው ሸቷቸው እዛ ቤት ምግብ አለ ማለት ነው ብለው ያኔ ብርቅ ነው ጭስ ማጨስ ብርቅ ነው። ዝም ብለህ እሳት ብታነድ ራሱ ምን ምግብ አለ ብለው ነው የሚመጡት። እና ሄደው ሲገቡ ልጄን የልጅ ስጋ ከበላችሁ ብሎ ብላቀሮች እነሱ እንኳን ደንግጠው ወጡ። ይገርማችሁ ይላል ታሪክ። እነሱ ደንግጠው ወጡ፣ እሷ ግን የልጇን ስጋ እየቆጠበች እየጠበሰች በላቸው። አሁን ይቺ ሴት የተለየች ክፉ ስለሆነች አይደለም፣ የዘመን ማሳያ ነው። አንዳንድ ሰዎች አሉ የሚፈረድባቸው ሰዎች አሉ፣ ትምህርት እንዲሆኑ የሚፈረድባቸው ሰዎች አሉ። እንደዛ ነው። በዛ ዘመን ተገይታ የተሰቃየች ሴት ናት ያ ማለት ነው። እና እጅግ በጣም ከበድ ያን ደም ከፍለዋል። ክርስቶስ እያለቀሰ ኢየሩሳሌም መሰት አምሪዮም ሰላምች ብታውቅ ኖሮ ሰላምች ዛሬ ነበር። እኔን ብታምኚ ይቅርታ ብትጠይቂ ንስሐ ብትገቢ ምርሽ ነበር። አሁን ግን እምቢ ብለሻል፣ የይቅርታሽ ወራት አልፎብሻል ብሎ እንባ አውጥቶ እያለቀሰ እንግዲህ ክርስቶስ ሲያለቅስ አስቡት። ከጌታ ፊት ከጌታ ዓይን እንባ ሲወርድ እንባ ሲመነጭ አስቡት።
መከራ እያየላቸው እያለቀሰ ነግሯቸው ነገር ግን መቀበል አልቻለም ማመን አልቻለም ስለዚህ ግዳውን ከፍ ጊዜው ሲደርስ እና ያ ከባድ ጊዜ ነበር ስለዚህ ያ መጣት ኃጢአት ተመጡ ክርስቶስም መስቀላቸው ብቻ ነው አለማመናቸው በነገራችን ላይ በቀል እግዚአብሔር በቀለኛ ሆኖ አይደለም በደንብ ስሙ እግዚአብሔር እሱን የገደሉትን መግደል እዳ ያደረገባቸው ስለገደሉት አይደለም በቀለኛ ሆኖ ሊበቀላቸው ማደለም ነገር ግን ገድለው ምልክት አይተው ፀሐይ ስትጨልም ጨረቃ ደም ስትሆን ከዋክብት ሲወድቁ አይተው አለማመናቸው ከመቃብሩ በታተመ መቃብር መግነዝ ሳይፈታ ድንጋዩ እንደታተመ ተነስቶ በሶስተኛው ቀን እንደተናገረ ተነስቶ አለማመናቸው አርጎ ወደ ሰማይ አርጎ አለማመናቸው ብዙ ተአምራት አሳይቶ አለማመና ይሄን እዳ ይሆንባቸው እዳ ይሆንባቸው እሱ እንጂ በቀልና አምላክ ነው አይደለም ደሙ ለይቅርታ የፈሰሰ ነው እንጂ ለበቀል ለቂም የፈሰሰ አይደለም ይሄን ሳያምን የሚቀበል ሰው እዳ ይሆንበታል የማይቀበል ሰው እንዲሁ እዳ ይሆንበታል ለምን ስለ እርሱ የፈሰሰ ደም ስለሆነ ይሄ ምናት ኃጢአት የሚጥለው የኃጢአት ሙላት ያ ሁሉ ኃጢአት ተሰርቶ ሲያልቅ ክርስቶስ መጣ። ሲመሽ ማለት ምላት ኃጢአት ሲፈጸም ኃጢአት ሙላት ሲፈጸም ማለት የማቴዎስ ወንጌል ምዕራፍ 23 ቁጥር 32 ላይ እንዲህ ይላል እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ ይገርምልኝ ይሄ የአባቶቻችሁን መስፈሪያ ሙሉ ማለት አባቶቻችሁ የገደሉ መጥተዋል እናንተ ደግሞ እኔ እንገድላችሁ ከአባቶቻችሁ የቀረውን ኃጢአት ትፈጽማላችሁ በማመንዘር በኩል በመስረቅ በሌብነት በኩል በመግደል በኩል የባልንጀራን ሚስት በመመኘት በኩል የባልንጀራን ገንዘብ በመመኘት በኩል በሐሰት በመማል አንድም የቀራቸው ጣዖት ማምለክ የቀራቸው ነገር እነዚህ ሁሉ ተሰርተው ሲያልቁ መሸ ይባላል መሸ ሲመሽ ክርስቶስ መጣ እሱ ነው በመሸ ጊዜ የሚለው መሸባቸው ኃጢአት ሰርተው መሸባቸው ወደ ጨለማው ገሰገሱ ወደ ሌሊቱ ገሰገሱ ክርስቶስን ወደማያዩበት ሌሊት ገሰገሱ ንስሐ ወደማይገቡበት ሌሊት አፈጠሩ ጊዜያቸው እድሜያቸው ኃጢአት የሚሰራ ሰው ንስሐ የማይገባ ሰው ወደ ሞቱ ቀን ይቀርባል ወደ መቅሰፍት ይቀርባል ወደ መዓት ይቀርባል እግዚአብሔር የራቀ ልክ ከፀሐይ ብርሃን መሬታችን ከፀሐይ የራቀች ስትመጣ ወይም ፀሐይ ከመሬት የራቀች ሲመጣ ጨለማ እንደሚመጣ ልክ እንደዚህ የሰው ልጅ እግዚአብሔርን በካደ ቁጥር ወደ ጨለማ ይጓዛል እግዚአብሔር ወደ ሌለበት እግዚአብሔር የሌለበት ማለት በረድኤትም አይገኝበት ወደዛ ስፍራ ሲመሽ የሚባለው እሱ ይሄ ብቻ አይደለም ጥንተ አብሶ የሚባለው ክርስቶስ ወደዚህ ምድር ሲመጣ ተአብሶ የሚባለውና የየግን ኃጢአት አንድ ላይ ተጠራቅሞ መስፈሪያውን ሲሞላ ክርስቶስ ወደዚህ ምድር መጣ። ይህንን ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ተረጉሞ ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነት ስርዓተ ሞቱ በጥንተ ቤዛ ብዙሃን አላ በጥንተ ቤዛ ኅዳጣን። ክርስቶስ የመጣው ለጥንተ አብሶ ለመሞት ብቻ ነው ወይም ደግሞ ይሄ ኦሪጂናል ሲን ተብሎ የሚጠራው የአዳምን ኃጢአት የመጀመሪያውን ማለት እሱን ብቻ ለማስወገድ ይቅር ለማለት ብቻ አይደለም የመጣው ለዛ ብቻ መጥቶ ቢሆን ኖሮ የሞተው ለብሉይ ኪዳን ሰዎች ብቻ ነው ይባል ነበር ነገር ግን የመጣው ክርስቶስ ለእኛ ኃጢአትን ጭምር ያ ማለት ለእኛ ለአዲስ ኪዳን ሰዎችን ጭምር ማለት በጣም ብዙ ጊዜ እናገራለን የእኛ ኃጢአት ለምሳሌ የእኛ ኃጢአት ሰርተን ንስሐ ስንገባ ለንስሐ አባቶቻችን ስንናገር እግዚአብሔር ይፍታ ብለው ልክ ኃጢአቱ ከኔና ከእናንተ ሲወገድ ስርየተ ኃጢአት ሲወገድ ዝም ብሎ አይደለም የሚወገደው ኃጢአቱ ያ ኃጢአት ቀድሞ ካሳ ተከፍሎበት ክርስቶስ የተሰቃየበት መከራ ማለት ያ ማለት ያ ተገብቶ ተቆጥሮ ነው ኃጢአታችን ከኛ ላይ የሚነሳው እንጂ ዝም ብሎ የሚነሳ ኃጢአት የለም ያንዳንዱ ነገር ዋጋ ይከፈልበታል ደም የምንለው እሱ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ሲመሽ በጣም ሊገርማችሁ የመጽሐፍ ቅዱስ አብዛኞቹ ታሪኮች የሚያሳያቸው ነጥቦች አሉ እነዚህ
እግዚአብሔር ሲመሽ የሰራቸው ስራዎች ናቸው። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ ብትመለከቱ እግዚአብሔር አዳምን ወዴት ነህ ብሎ የፈለገበት ሰዓት ሲመሽ በመሸ ጊዜ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 በመሸ ጊዜ እግዚአብሔር አዳምን ፍለጋ አዳም ወዴት ነህ ብሎ ሰኮና ድምጽ ያሰማ ኮቴ ያሰማ መጣ ይላል። በጣም ያሳዘነኝ የመጽሐፍ ቅዱስ ክፍል አዳም ወዴት ነው ተብሎ ሲጠየቅ አዳም የመለሰው መልስ ራቁቴ ነኝና ፈርቼ ተሸሸኩ። አዳም ይሄን ጠባይ አያውቀው ነበር በፊት። መፍራት የሚባለው ነገር አያውቀው ነበር። ሲመሽ ጨለማ የሚባል ነገር አያገኘው ነበር። ለምን? የብርሃን ልብስ ለብሶ ሌሊትን ቀንም ያበራለት ነበር። አዳም ሳይበድል ሰባት ዓመት በነበረበት ጊዜ ሁሉ ሌሊት የሚባል ነገር አያውቅም፣ ጨለማ የሚባል ነገር አያውቅም ነበር አዳም። ልክ ጸበለሱን ከበላ በኋላ ግን የመጀመሪያው ሌሊት ሲመጣ እጅግ በጣም ከባድ ነበር። በምሳሌ ላስረዳችሁ። በጣም ብዙ ጊዜ መብራት ሳይጠፋ ቆይቶ መብራት የጠፋ ቀን እንዴት እናድዳላችሁ? ጨለማ ሲሆን ገና ከስራ ስትወጡ መብራት የለም እንዴ ስትባሉ ውይ ሲያስጠላ እንትላላችሁ። ገብታችሁ ምን ታደርጋላችሁ? ቴሌቪዥን አታዩ፣ ስልካችሁ ባትሪ ጨርሷል። ገብታችሁ ሻማ ነው የምታዩ። ስለዚህ ይጨንቃችኋል፣ ይደብራል፣ እንቅልፍ ይላችኋል። ቶሎ መተኛ ትፈልጋላችሁ እና ከባድ ነው። አስባችሁታል? 7 ዓመት ሙሉ በብርሃን የኖረው አዳም ለመጀመሪያ ጊዜ ጨለማ የሚባል እሱ ሻማ የለው እሳት የሚባል ነገር አያውቅም ነበር አዳም። በኋላ ነው መላእክት አስተምረውት ነው እሳት ማቀጣጠል እንዴት ነው፣ ይሄ ጨለማን ማሸነፍ እንዴት ነው። እንደውም በኋላ ላይ በጣም ለጊዜ ጥያቄ ሲያቀርብ እባክህ ፀሐይ አትግባብኝ፣ እባክህ ፀሐይ ስትገባ ሌሊቱ ሲመጣ ይጨንቀኛል እና እባክህ ብሎ እግዚአብሔር ለምኖ ነበር ገላ አዳም ላይ ተጽፎ እና እግዚአብሔር ምንድን ነው ያለው? ይቺ ፀሐይ ካልገባችና ካልወጣች 5500 ዘመን ሲፈጸም ሰው ሁኛ አድንሃለሁ ያልኩ ቀጠሮ አይደርስም ብሎ ነበር። እሺ በቃ እንደሱ ከሆነ እሺ ብሎ አዳም በተስፋ ከዛ በኋላ የፀሐይን መግባትና መውጣት የቀን መቁጠሪያ አድርጎ መቁጠር ጀመረ። ከዛ ጊዜ ጀመረ እንጂ እጅግ በጣም በኋላ መላእክት ተልከው ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ቅዱስ ዑራኤል እነዚህ መላእክት ተልከው 3 የወርቅ በትር፣ የእጣን በትር፣ የከርቤ በትር እነዚህን በትሮች ከስላሴ ተቀብለው ለሔዋን ማጫ አድርገው አምጥተው ዋሻው ላይ የሚያድርበት ዋሻው ላይ አስቀምጠው። በጣም ብዙ ነገር ቢኖርም በአጋጣሚ የዛሬ ዓመት ሊባኖስ የሚባል ሀገር ሄጄ ይሄ አዳም ዋሻ የሚባለውን አይቼዋለሁ። የሀገሩ ሰዎች በእርግጥ የአዳም ዋሻ አይደለም ብለው ነው የሚያምኑት፣ ግን አብዛኞቹ ነገሮች የሚያሳዩት የአዳም ዋሻ እንደሆነ የሚያሳዩ አሁን የአዳም የዋሻውን ዝመት ሲናገሩ በተርጉማኑ 30 የጦር ውርወራ ያህል ይሆናል። 30 የጦር ውርወራ ማለት አንድ ጎልማሳ ጦር ወርውሮ አንድ ጊዜ አሳርፎ ከዛ እንደገና ነቅሎ ወርውሮ 30 ጊዜ ይሆናል ማለት ነው። ዋሻው እጅግ በጣም ከሚባሉ ሩቅ ዋሻ እንዲያውም ከጊዜ በኋላ ተንዶ የሆነ ቦታ ተዘግቶ እንደዛም ሆኖ በእግር ስትሄዱ እጅግ በጣም የሚገርመኝ እንዲያውም ውሃው በጣም የገረመኝ እኔ በተርጉማኑ የአዳም የዋሻው አጠገብ ላይ በጣም የሚቀዘቅዝ ባህር አለ ብሎ ይገልጣል። እዛ ባህር ላይ አዳምና ሔዋን 35 ቀን ቆይተውበታል እና ውሃው ላይ በጀልባ ይኬዳል እዛ ውጭ ውስጥ እና ሲሄድ ይህንን ትርጓሜውን አስታውሼ እጄን ስከተው ውሃ ውስጥ የሚቆርጥ ነው ከቅዝቃዜ። በእርግጥ ዋሻ ውስጥ የሆነ ውሃ በጣም እንዲቀዘቅዝ ይጠበቃል። ፀሐይ አያገኝም፣ ሙቀት አያገኝም። ስለዚህ ኦልሞስት በጣም ወደ በረዶነት የሚቀርብ ውሃ እና ያ ዋሻ በጣም እንኳን አይደለም እነሱ እጅግ በጣም ለቱሪስት መስህብነት እየተጠቀሙበት ነው፣ መብራት ይጠቀማሉ። ግን በህሊና ሳልኩት ያ ዋሻ መብራት ቢጠፋበት ምን ሊመስል ይችላል? ሲኦል ገሃነመ እሳት የሚባለው አይነት ነው። ናስ እዛ ዋሻ ውስጥ እንዴት ይገባል ፀሐይ ሲገባ? እና አዳም ያኔ ምንም እሳት የለው መብራት የለው እና መላእክት ይህንን አምጥተው ይሰጡትና ሌሊት ያበራለት ነበር። ይሄ የወርቁ በትር ሌሊት ብልጭ ብልጭ እያለ ያበራለት ነበር። በዛ ምክንያት አዳም ተስፋ አድርጎ መሬታችንም ስንቅ አድርጎ ጊዜውን ይገፋል። እና እግዚአብሔር ሲመር
አዳም ሰበለሱን የበላው ቀን 6 ሰዓት ላይ አርብ ከቀኑ 6 ሰዓት ላይ አዳምና ሔዋን የበለሱን ፍሬ ወደ አፋቸው ያስገቡት ቀን 6 ሰዓት ነው። እግዚአብሔር ግን 6 ሰዓት ላይ 7 ሰዓት ላይ 6 ሰዓት ላይ 9 ሰዓት ላይ አላናገራቸው። ከ11 ሰዓት በኋላ እየመሸ ሲመጣ ግን አዳም ወዴት ነው ያለ እየፈለገው መጣ። ቸርነቱ ያሳየ ሲመሽ እንዴት ይሆናል አዳም እግዚአብሔርን ድምፅ ሳይሰማ ቢያድር በየሰዓቱ ቢያናግረውን አምላክ ሳይሰማ ቢያድር እንዴት ይሆናል አዳም? ምን ይወጣዋል? ያ ጨለማ አይቶት የማያውቀው ጨለማ ከተፈጠረ አውቆት አይቶት የማያውቀው ጨለማ እንዴት ይቋቋመዋል? እና እግዚአብሔር ሲመሽ ብቻ ራቁቴን ስለሆኑ ፈርቼ ተሸሸኩ። ራቁቴን ማለት ያ ይለብሰው የነበረው ብርሃን ከሱ ተወስዷል። ስለዚህ ፈርቼ ተሸሸኩ ብሎ ፈርቶ ተሸሸኩ። እና ካዘዝኩ ጸበለስ እንዳትበላ ካዘዝኩ በላህን ብሎ እዛ በኋላ እርግማኑ ይረገማል፣ ገነት ትታጠራለች። ነገር ግን እግዚአብሔር ተስፋ ሰጥቶ ተስፋውን እንደ ብርሃን እየተጠቀመ ይቆያል። እና እግዚአብሔር ሲመሽ አዳምን እንዳናገረው በአዲስ ኪዳን ክርስቶስ ሲመሽ ወደ በሽተኞች ይሄድ። ይህ በስጋ መርገም በነፍስ መርገም ወደ ተያዙት ሰዎች ሲመሽ እንደመሄድ ማለት ነው። ያንን ለማሳየስ በመሸ ጊዜ ፈወሳቸው። ሁለተኛ ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክት ወደ ለ የገቡት በመሸ ጊዜ ነበር። ሰዶምና ገሞራ ልጠፋ በነበረበት ጊዜ ማታ ላይ ሎጥ ፈርቶ ቤቱን ዘግቶ በነበረበት ሰዓት ሁለቱ መላእክት ከቻሉት። እግዚአብሔር ሰው ስለሆነ ከእግዚአብሔር ጋር ስለሆነ እንዳይፈራ ፍርሃቱን ለማራቅ አብሮ ለመሆን በጠዋት ደግሞ ከመከራው ለማራቅ ሎጥን ከነ ቤተሰቡ ለማራቅ በመሸ ጊዜ ነበር መላእክት የተገለጡለት። እነዚህ ሰዎች ከመከራ ከበሽታ ከስቃይ ለማዳን ክርስቶስ በመሸ ጊዜ ለበሽተኞቹ ተገለጠላቸው፣ በቃሉ መናፍስትን አወጣ። ይሄ ብቻ ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 15 ላይ ስትመለከቱ ክርስቶስ አምስት እንጀራ አበርክቶ 5000 ሰው ያጠገበው ሲመሽ ነበር። ብቅ ብሎ ተመለከታቸው። ብዙ ህዝብ አለ ተርበዋል። እና ያ ሁሉ ህዝብ እስካሁን ጦማቸውን ናቸው ብሎ ጠየቀ። አዎ ነው። እባክህ በጊዜ አሰናብታቸው፣ እዚህ ምንም እንጀራ የለም። ስንት አለ ብሎ ሲጠይቃቸው 2 አሳ 5 እንጀራ ብቻ ነው ያለው። እናንተ ምግባቸው ስጧቸው አላቸው። ምንም የለም ከየት አምጥተን እንሰጣለን ሲሉ መሽቷል። የትም መሄድ እነዚህ ሰዎች ገበያ እንኳን ሄደው መግዛት አልቻሉ። በመሸ ጊዜ ክርስቶስ አይኖቹን ወደ ሰማይ ቀና አድርጎ አባት ሆይ ብሎ ለምኖ ህብስቱን አበርክቶ 5000 ሰው አጥግቦ 12 መሶብ 12 ቅርጫ 12 ጋዜና ትራፊ እስኪነሳ ድረስ ህዝቡን ሁሉ አጠገ። በመሸ ጊዜ ሲመሽ ይህን እንዳደረገ ሁሉ ጌታ ሲመሽ ድውያን ፈወሳቸው፣ መናፍስቱ በቃሉ አወጣ። ሲመሽ በመሸ ጊዜ ብዙ ስራ ይሰራል። ይህ ብቻ አይደለም። ሲመሽ የሚያሳየው የአዲስ ኪዳንን መምጣት የሚያመለክት ነው። የብሉይ ኪዳንን መምሸት ማለት ነው። የብሉይ ኪዳንን መምሸት ማለት ማለቅ ማለት ነው። የእኛው ቀን አለቀ። አሁን እኛ በዕብራውያን ልማድ በራሳችን በኢትዮጵያውያን ልማድ አሁን 1 ሰዓት ነው በእኔ ሰዓት። ከዚህ በኋላ ሐሙስ ገብቷል ማለት ነው። ከዚህ በኋላ ሐሙስ ነው። ሐሙስ መቼ ነው የሚያበቃል? ነገ 12 ሰዓቱን ተጠቅሞ ያልቃል። ከዛ በኋላ አረ ይቀጥል። ለምሳሌ አሁን ነገ ቅዱስ ዑራኤል ነው፣ እናነግሳለን። ማህሌት ይቆማል። ስለዚህ ማህሌቱ የሚቆመው ቀን አይደለም፣ ሌሊት ማህሌቱ ተቆሞ ያድራል። ለምን? ሌሊቱ የሐሙስ ነው፣ ሌሊቱ የ22 ነው። ስለዚህ ቀን የሚጀምረው ጊዜ የሚጀምረው ከአንድ ሰዓት ከምሽቱ 1 ሰዓት ነው የሚጀምረው። ዕብራውያን እንደዛ ነው የሚቆጥሩት ሌሊቱ። ይህንም ከምን ይላሉ የባሕር ሐሳብ ሊቃውንት? ሌሊት ይቀድሞ ለመዓልት ነው፣ ሌሊት ቀንን ይቀድመዋል። ለምሳሌ በፍጥረት ሕግ ብትመለከቱ ፍጥረት የተጀመረው በዕለተ እሑድ ነው። በዕለተ እሑድ ፍጥረት የተጀመረው ግን ቀን አይደለም፣ ሌሊት ነው የተጀመረው። ይሄ ልክ ቅዳሜ ማታ ለእሑድ አጥቢያ እንደምንለው ከማታ 1 ሰዓት ጀምሮ ሰማያት፣ መላእክት፣ ሌሎቹ ባህርያት፣ 4ቱ ባህርያት የሚባሉት የተፈጠሩት በእነዚህ ሰዓታት ነው፣ በየቅደም ተከተሉ ማለት ነው። ስለዚህ ምን ማለት ነው? እሑድን ማን ይቀድመዋል? ሌሊት ይቀድመዋል ማለት ነው። ከሌሊቱ በኋላ ማን ይመጣል? ጠዋትም ሆነ የሚለው ይመጣል ቀን። ስለዚህ ሌሊት እየቀደመ ይቆጠራል፣ ሌሊት እየቀደመ ይቆጠራል። ከዛ ደግሞ ምን ይሆናል? የዓለም ፍጻሜ በቀን ይጠናቀቃል። እየሰማችሁ ነው? በመዓልት ነው የሚጠናቀቀው። ዓለም የምታልፈው ቀን 3 ሰዓት ነው። እሑድ 3 ሰዓት ላይ
እግዚአብሔር በሚያውቀው ቀን እግዚአብሔር በወሰነው ቀን 3 ሰዓት ላይ ዓለም የመጨረሻው ተጠናቀቀ። ልክ ነው፣ የመንፈቀ ሌሊት ነው እግዚአብሔር የሚመጣበት ተብሎ የሚነገር። ነገር ግን እግዚአብሔር የሚመጣበት ማለት ቀጥታ ዓለም የምታልፍበት ማለት አይደለም። እኔና እናንተ የምንወሰድበት የምንጠናቀቅበት ፍርድ ይከናወን እነዛ ጊዜያት አሉ። ልክ እሁድ 3 ሰዓት ላይ ዓለም በሙሉ ጥቅልል ብላ ምድር ድራሿ የሚጠፋበት፣ ባህርያት የሚያልፉበት፣ ሰማያት እየቀለጡ የሚያልፉበት፣ ተራሮች በሙሉ በነፋስ ኃይል የሚወሰዱበት ሰዓት። ከዛ አስቀድሞ ግን እኛ እንጠቀም። ሐዋርያው ቅዱስ ጳውሎስ እንደተናገረ እንትመሰጥ በደመና ሰማይ ነው፣ በሰማይ ደመና እንነጠቃለን ይል። እስከዛ ሰዓት ድረስ ሌላው ፍጥረት አያልፍም። ከዛ በኋላ ፍጥረት የለም። ከዛ በኋላ እሁድ ቀን ተብላ ትጠራለች። በነገራችን ላይ የማያልፉ የሚባሉ 5 ነገሮች አሉ። የማያልፉ 5 ነገሮች ከሚባሉት ውስጥ አንዷ ሰንበተ ክርስቲያን እሁድ እሁድ አባል ምን ማለት ነው? ቀን እንደሆነች እንደዛው ትቀጥላለች ማለት ነው። በቃ ከዛ በኋላ ሌላ ቀን የለም። ሰኞ አትሉም፣ ማክሰኞ አትሉም፣ ሮቤ የለም፣ ሐሙስ የለም። በመንግሥተ ሰማያት ከሄዱ በኋላ ፍጹም እረፍት። ይቺ ሰንበት እሁድ፣ ይቺ ሰንበተ ክርስቲያን የምትባለው የዛኛው የመንግሥተ ሰማያት እረፍት ምሳሌ ናት። የእኛው በዚህ ምድር በስጋ የምናርፍበት፣ በአይምሮ በመንፈስ የምናርፍበት፣ በእግዚአብሔር ቃል የምናርፍበት ማለት ያኛው ግን ለዘላለም ከመላእክት ጋር እያመሰገንን ከመከራ ሁሉ ከመጥፎ ነገር ሁሉ የምናርፍበት ያኛ ፍጹም እረፍት ተብሎ ነው። ሰንበት የሚባሉ መንግሥተ ሰማያት፣ ሰንበት የሚባሉ ክርስቶስ ነው። ዋናው ፍጹም እረፍት የሚባለው እሱ ነው። እና ስለዚህ አዲስ ኪዳን ሲመሽ ማለት ብሉይ ኪዳን ሲመሽ ማለት አዲስ ኪዳን ሲመጣ ማለት፣ ብሉይ ኪዳን መሸ ማለት አዲስ ኪዳን መጣ ማለት። ሌሊቱን እንዳታዩ፣ ጨለማውን እንዳታዩ። አዲስ ኪዳን ክርስቶስን ይዞ ነው የመጣው። ክርስቶስ ደግሞ ብርሃን ነው። አዲስ ኪዳን ሐዋርያትን ይዞ ነው የመጣው። ሐዋርያት ደግሞ ብርሃን ናቸው። አዲስ ኪዳን ቅዱሳንን ነው ይዞ የመጣው። ቅዱሳን ደግሞ ብርሃን ናቸው፣ የዓለም ብርሃን ናቸው። አዲስ ኪዳን ቤተ ክርስቲያንን ነው ይዞ የመጣው። ቤተ ክርስቲያን ደግሞ ብርሃን ናት። ያንን ማለት ነው። ብሉይ ኪዳን ሲመሽ አዲስ ኪዳን ሲጀምር፣ የማቴዎስ ወንጌል ምዕራፍ 26 ቁጥር 20 ላይ ይገርመኛል፣ እንዲህ ይላል፣ በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። በመሸም አዲስ ኪዳን ማለት እሱ ሲመሽ አዲስ ኪዳን የተሰራ ማታ ላይ የበጋ ፋሲካውን ከበሉ በኋላ የቀረበውን ናይ እሱም ለውጦ ይስከይ፣ ከዛ ወይኑን ደግሞ ለውጦ ደም አድርጎ ይህ ለይቅርታ የሚፈሰውን አዲሱ ኪዳን የሚሰጠው ደሜ ነው እንኩ ተቀበሉ ብሎ የሰጣቸው ሲመሽ። ምን ማለት ነው? በጋ ፋሲካውን ማብላት ማለት በኦሪት ዘጸአት ምዕራፍ 12 እና 13 ላይ እንደተገለጠው የመጀመሪያው የፋሲካን በዓል ሲያከብሩ፣ የመሻገርን በዓል ሲያከብሩ በግ በልተው ነበር ያከበሩት። መጀመሪያ የወጡት በግ በልተው ነበር የወጡት። ያን አሳልፎ ክርስቶስ በጋ ፋሲካውን ከበሉ በኋላ በቃ ከዚህ በኋላ የበግ ስጋ መብላት በቃ፣ በግን ለፋሲካ መዋያ መብላት ማለት በቃ፣ ከዚህ በኋላ የምታረደው በግ እኔ ነኝ። አራተኛውን ፋሲካ አክብሮ ክርስቶስ የመጨረሻው ፋሲካ ይሰቀላል። ቅዱስ ጳውሎስ እንደገለጠ ወናሁ ክርስቶስ ፋሲካ ተሰቀለ፣ እንሆ ክርስቶስ ፋሲካችን ታረደ ተሰቀለ ብሎ እንደገለጠ አዲስ ኪዳን ይባል። ይሄ ምሽት ላይ ይተካል። በመሸ ጊዜ ማለት በመሸ ጊዜ እኛን የሚፈውሰን ህግ ሰራ፣ አዲሱ ኪዳን ሰራ። መናፍስትን በቃሉ አወጣ፣ አጋንንትን አባረረ፣ ህሙማን በሽተኞችን ፈወሰ ማለት በዕዳ በፍዳ በመርገም ተውዘው የነበሩት በሙሉ አዳነ። በመሸ ጊዜ የሚለው የሚያሳየው እሱ ነው። በነገራችን ላይ ዓርብ ራሱ ደግሞ እየጨረስኩ ነው፣ ዓርብ ራሱ ደግሞ ምሽት ተብሎ ይጠራል። ሲመሽ ማለት ዓርብ ማለቱ ትርጉሙ ቀጥታ ዓርበ ተብሎ ከሚጠራው ከግዕዝ ቋንቋ ይመጣ። ዓርበ ማለት ገባ ማለት፣ ዓርበ ማለት ምሽት፣ ምዕራብ ማለት መግቢያ ማለት፣ የፀሐይ መግቢያ ማለት። አይሁድ ክርስቶስን ሲሰቅሉት ዓርበ ብን ብሎ መሸብን መሽ፣ ልክ ክርስቶስ አካሉ ከእንጨቱ ከመስቀሉ እንጨት ጋር ሲገናኝ መሸ፣ ጨለመ ማለት። ያን ጊዜ ዓርበ ብን መሸብን ብለው ሁሉም እየሮጡ ወደ ቤታቸው ሄዱ። መሽቶባቸው ነበር። እውነት ነው፣ ምስጢሩ እሱ መሽቶባቸው ነበር። አርፍደዋል፣ ክርስቶስን ለመቀበል አርፍደዋል፣ ለመዳን አርፍደዋል፣ ለማመን አርፍደዋል። ስለዚህ መሽቶባቸዋል። ሲመሽባቸው ደግሞ ለክርስቶስ ጀርባቸውን ሰጥተው ሰንበታቸውን ትተው ያለፈች ሰንበት ሊያከብሩ ወደ ቤታቸው ሂደዋል። ምስጢሩ እሱ ዓርብ ማለት ምሽት። በሌላ መልኩ ዓርብ ፋሲካ ሆሙ ለአይሁድ፣ የአይሁድ
የፋሲካ ቀናቸው መሸባቸው ተብሎ ይገለጣል። እና አርብ ማለት ምሽ ሲበሽ ማለት እሱ ነው። እንዲህ ይላል ነቢዩ አሞጽ ምዕራፍ 8 ቁጥር 9 ላይ በዚያም ቀን ይልና ፀሐይ በቀት እንድትገባ አደረገው 6 ሰዓት ላይ ማለት ነው። በዚያም ቀን ማለት በዕለተ ዓርብ በዚያም ቀን ፀሐይ በቀትር እንድትገባ አደርጋለሁ ይላል ጌታ እግዚአብሔር ይልና በብርሃንም ቀን ምድሩ አጨልማለሁ በብርሃንም ቀን ለታሉ ብርሃን ሊታይ በሚገባው ሰዓት ጥቅጥቅ ያለ ጨለማ ዓለም በሙሉ ጨልሞ ቅዱስ ሉቃስ ገልጧል። የሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ወጸልመ ኩሉ ዓለም ወቀትሮ ጊዜ ስሱ ሰዓት ሞተ ፀሐይ እንዲያው ግዙ እንደዚህ ብሎ የሚገልጠው ፀሐይ ሞተ ነው። ቀትር ሲሆን 6 ሰዓት ላይ ፀሐይ ሞተ። ሞተ ማለት ለሰው ሞተ ተብሎ ሲነገር ነፍስ ከስጋ ተለየ ማለት እንደሆነ ብርሃን ከፀሐይ ሰሌዳ ተለየ ሞተ ተሸነፈ ማለት በመስቀሉ ብርሃንነት በክርስቶስ ብርሃንነት ፀሐይ ተሸነፈ። በዛ ሰዓት ክርስቶስ ለዓለም እያበራ ነበር። ቅዱስ ያሬድ መስቀል ብርሃን ለኩሉ ዓለም ቅዱስ ሉቃስን ይቃወመዋል ስላችሁ ይሄ በጎ በሆነ መቃወም ማለት ነው። አንተ ዓለም በሙሉ ጨለመ ትላለህ እንጂ መስቀል ለዓለም እያበራ ነበር። ዓለም ሁሉ እያበራ ነበር። ምሽት ነው ማለት ግን ዓርብ አዲስ ኪዳን የተሰራበት ማለት ነው። ክርስቲያን ዓርብን ይኖራል። ዓርብ ዛሬ ዓርብ ነው፣ ነገ ዓርብ ነው፣ ከነገ ወዲያ ዓርብ ነው፣ ቅዳሜ ዓርብ ነው፣ እሑድ ዓርብ ነው፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ዓርብ ነው። የክርስቲያን ህይወት ዓርብ ነው። የቤተ ክርስቲያን ህይወት ዓርብ ነው። ቅዳሴ ዓርብ ነው። በሰሙነ ሕማማት 5 ቀናት እንደምታውቁት ከሰኞ ጀምሮ እስከ አይቀደሱም። የሚቀደሱ ሐሙስ ብቻ ነው። የሚደርሱ ስርዓተ ቅዳሴዎች አሉ። አምስቷት የሚደርስ ሐሙስ ከቅዳሴ በፊት የሚደርስ ስርዓተ ቅዳሴ ነው። እና እነዚህ ቅዳሴዎች የሰኞን፣ የማክሰኞን፣ የሮብን ይተካሉ። የሶስቱን ቀን የሚተኩ የቅዳሴ ስርዓት ነው። እንደገና ደግሞ የትንሣኤ ወተንሳ ከበር ሲባል ምስባኩ ሲሰበቅ ስርዓተ ቅዳሴው ደርሶ ነው ምስባኩ የሚሰበቅ እንደ ስርዓቱ ሰዓት ካልሄደ በስተቀር ነው። እና ምን ማለት ነው? 3 የቅዳሴ ስርዓቶች ነው። እነዚህ 3 የቅዳሴ ስርዓቶች ሰኞን፣ ማክሰኞን፣ ሮብን ይወክላሉ ማለት ነው። ሐሙስ ራሱ ይቀደሳል። ዓርብ ግን የለው ምትክ የለው ቅዳሴ ነው። ለምን መሰላችሁ? ዓርብ ራሱ ክርስቶስ መስቀል ላይ የዋለበት ቀን እና ቅዳሴ ያለቀ ዓርብ ማለት ቀኑን ሙሉ የቅዳሴ ሰዓት ማለት ነው። በቃ እሱ ማለት ነው። እና ክርስቲያን ዕለት ዕለት ዓርብ ነው። ዓርብ ሐዲስ ኪዳን ነው። የእኛ ዘመን እሱ ነው። የእኛ ዘመን ዓርብ። በዓርብ ውስጥ ነው እሁድ፣ በዓርብ ውስጥ ነው ቅዳሜ፣ በዓርብ ውስጥ ነው ሌሎቹ ቀናት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በዓርብ ውስጥ ናቸው። እና ዓርብ ሐዲስ ኪዳን ሲመሽ ነው። ይገርመኝ ትንቢተ ዘካርያስ ምዕራፍ 14 ቁጥር 7 ላይ ሲመሽ ብርሃን ይሆናል። ሲመሽ ብርሃን ይሆናል ማለት ብሉይ ኪዳን ሲያልቅ ብርሃን ሐዲስ ኪዳን ይመጣል ማለት ነው። ሌሊት የሚባለው ኦሪት ሲያልቅ ቀን የሚባለው ሐዲስ ኪዳን ይመጣል ማለት ነው። እሱ የሚያሳየ በመሸ ጊዜ ማለት ይህንን የሚያሳየ በመሸ ጊዜ መናፍቅ ይመጣል ማለት ነው። በመሸ ጊዜ በሽተኞችን ፈወሰ ማለት በሐዲስ ኪዳን ሁላችንም አዳነን የሚለውን ቃል የሚያሳየ ነው። ሌላው መለኮት የተዋሃደው አካሉ ከመስቀል ወደ መቃብር የወረደው ሲመሽ ነበር። የማቴዎስ ወንጌል ምዕራፍ 27 ቁጥር 57 ላይ በመሸ ጊዜ የአርማትያስ ዮሴፍና ሌላው ኒቆዲሞስ መጥተው የጌታን ስጋ ከመስቀል አውርደው ወደ መቃብር ወሰዱት። ሲመሽ ሲመሽ ማለት ይህንን የሚያሳይ አዲስ ኪዳን የሚያሳይ ሙስና መቃብር የሚጠፋበት የመቃብር ጥፋት የሚወገድበት መፍረስ ለመስፈስ የሚቀርበት ሰዓት ነበር። ብርሃን የሚሰበክበት ሰዓት። ሌላው ለኤማሁስ መንገደኞች የተገለጠላቸው የሉቃስ ወንጌል ምዕራፍ 24 ቁጥር 29 ላይ ሲመሽ ነው። በጣም ይገርማል። ሲመሽ ማታም ቀርቧል። ወደ አሁን ተቆልቆለ ፀሐይ ህድር ምስሌ መሽቷል። ፀሐይ ልትገባ ነው እኛ ጋር ህድር ብሎ ይጠይቁት። ከእነሱ ጋር ይገባና መሽቷል እኮ ራት ሲያቀርቡ ይባርከውና ቁራሽ ቡራኬ ይሰጣቸው። ከዛ አይናቸው ይገለጣል። አዲስ ኪዳን ማለት እሱ ነው። አይናችን የሚፈታበት የዓለም አይን የሚፈታበት። በጣም የሚገርመው እነዚህ ሰዎች በዛ ቅጽበት ማዕዳቸውን ትተው ምግቡን ትተው አይናቸው ሲፈታ እየሮጡ እየሮጡ ቀጥታ ወደ ኢየሩሳሌም ሄዱ። 60 ምዕራፍ 60 ምዕራፍ ማለት 7 ማይል ማለት 7 ማይል ማለት
የሚሄደው ሜትር በእግር ነው፣ በሰረገላ አይደለም። በእግር 12 ኪሎ ሜትር ማታ እራታቸውን ትተው በጨለማ ድካማቸውን ረስተው ረሃማቸውን ረስተው ተከትለው እየሮጡ ወደ ኢየሩሳሌም ሂደው ሐዋርያት ባሉበት ገብተው ክርስቶስ እኮ ታየ፣ ባርኮ እኮ ሰጠን እያሉ እየተረኩ እያሉ ክርስቶስ እንደተዘጋ ገብቶ ሰላም ለሁላችሁ ይሁን አላቸው። ሰላሙን ለሁላችንም ያድለ። በመሸ ጊዜ ነበር የተገለጠላቸው። በመሸ የሰራውን ስራ ነው። በተዘጋ ደጅ ለሐዋርያት የገባቸው አሁኑ ሲመሽ ነበር። በመሸ ጊዜ ብዙ ስራዎችን ይሰራል። ዘፋኞች በመሸ ጊዜ ሲመሽ ብለው ሌላ ነገር ይጠራሉ። ሲመሽ ብለው ሰዎች መጠጥን ይጠራሉ። ሲመሽ ብለው ሰዎች መዝናናትን ይመርጣሉ። ሲመሽ ብለው ሰዎች ሌላ ነገርን ይጠራሉ። እኔና እናንተ ግን ሲመሽ እግዚአብሔር ይናፍቀናል። ሲመሽ ቃሉ ይናፍቀናል። ሲመሽ ቤተክርስቲያን ትናፍቀናለች። ሲመሽ የማታ ጸሎታል። ሲመሽ ችግረኞችን እናስባለን። ሲመሽ ጦርነት ውስጥ ያሉትን ወገኖቻችን የሚወጉትንም የሚወጉትንም የሚዋጉትን እነሱ እናስባለን። በሁለቱም በኩል የሚወድቁትን ወንድሞቻችን እነሱ እናስባለን። ሲመሽ ክርስቲያን ማለት እነሱ እነሱ እንድናስብ አምላካችን እግዚአብሔር ይርዳል። አገራችንን ሰላም ያድርግልን። ይህ ሰዓት ለብዙዎቻችን አስጨናቂ የሚባል የመሸ የሚመስል አይነት ጊዜ ነውና ሲመሽ እግዚአብሔር የሚገለጥበት ጊዜ ነውና ለሀገራችን በምህረትና በቸርነት በሰላም በደህንነት የሚገለጥበት ጊዜ ያደርግልን። የሳምንት ሰዎች ይበለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይግበር ይመስገን። ወስብሐት ለእግዚአብሔር።